ጤና ይስጥልኝ። ከድሬቲዩብ ሺወንዙ መላኩ ነኝ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ በምስራቅ አፍሪካ ብሎም በአህጉሪቱ ሰላም ለማምጣት የበኩላቸውን ጥረት እንዲያደርጉ ተጠየቁ። ከሮማው ርዕሰ ሊቃነ ጳጳሳት ፍራንሲስ የካርዲናልነት ሹመት ተቀብለው ለመጡት ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ቤተ ክርስቲያኗ ያቀባበል ስነ ስርዓት ትናንት አካሄዳለች። በስነ ስርዓቱ ላይ የተገኙት የቀድሞው የፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ በዚሁ ጊዜ ካርዲናል ብርሃነ ኢየሱስ ለአህጉራዊና ክፍለ አህጉራዊ ሰላም እንዲሰሩ ጠይቀዋል። በተለይ የኢትዮጵያንና የኤርትራን ህዝቦች በማቀራረብ በሁለቱ ሀገራት መካከል ዘላቂ ሰላምና ወንድማማችነት ዳግም ለመመለስ እንዲሰሩ ነው የጠየቁት። የሀገሪቱን የህዝብ ለህዝብ ግንኙነት በማጠናከር ጥሩ ጎረቤትና ጥሩ ዘመድ መሆን የሚችሉበት ሁኔታ ሊፈጠር ይገባል ብለዋል። ከዚህ ቀደም በኖርዌይ ሚስዮኖች ተጀምሮ ጥሩ ደረጃ ደርሶ የነበረው የኢትዮጵያና የኤርትራ ህዝቦችን የማቀራረብ ሂደት ብፁዕ ካርዲናል ብርሃነ ኢየሱስ በተሰጣቸው ኃላፊነት ከግብ ያደርሱታል የሚል እምነት እንዳላቸውም ገልጸዋል። መንፈሳዊ ሰዎች በሚሰጡት ትምህርትና በድርጊታቸው ሰላም ሊመጣ ይችላል ያሉት የቀድሞው ፕሬዝዳንት ግርማ የብፁዕነታቸው መሾም በተለይ ሰላም አጥተው ለተቸገሩ አጎራባች ሀገሮች መፍትሄ በመሻት የበኩላቸውን እንዲወጡ የሚያደርግ ነው ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ዱላሚኒ ዙማ በበኩላቸው ብፁዕ ካርዲናል ብርሃነ ኢየሱስ በአፍሪካ ህብረት ኮሚሽንም ሆነ በአጠቃላይ በአፍሪካ ህብረት ዘንድ እንደ አህጉራዊ መሪ እንደሚታዩ ገልጸዋል። የተሰጣቸው የካርዲናልነት ሹመትና ኃላፊነትም በአህጉሪቱ የሚታየውን ሃይማኖትን መሰረት ያደረገ ግጭት ለመፍታትና መቻቻልን ለማጉልበት የጎላ አስተዋጽኦ እንደሚኖረው ተናግረዋል። እንደ ሊቀመንበሯ ገለጻ በአፍሪካ ብሎም በዓለም ሰላምና ፍትህን ከመስበክ በተጨማሪ በልማቱ ዘርፍ ወጣቶችን በማስተባበር ለሀገራቸውና ለአህጉሪቱ ብልጽግና እንዲሰሩ መልካም አጋጣሚን የሚፈጥር ነው ብለዋል። ከአብዛኛው የዓለም ሀገራት የህዝብ ቁጥር ግማሽ የሚሆነውን የሚይዙ ሴቶች ከመሆናቸው አንጻር ሴቶችን ማበረታታትና በተለያዩ እንቅስቃሴዎች እንዲሳተፉ ቅስቀሳ ማድረግ እንዳለባቸውም ነው ሊቀመንበሩ ያሳሰቡት። የአፍሪካ ህብረት ኮሚሽን ለአህጉሪቱ እድገት ከሁሉም የአፍሪካ ሀገራት የሃይማኖት መሪዎች ጋር በትብብር የሚሰራ መሆኑን አስምረውበታል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስም በዓለም አቀፍ ደረጃ ፍቅር፣ ሰላምና አንድነትን ማስፈን ተቀዳሚ ተግባራቸው እንደሆነ ተናግረዋል። ሴቶችን ለማስተማርና የማንኛውንም እድል ተጠቃሚ እንዲሆኑ ለማድረግም ቤተ ክርስቲያኗ ጥረት እያደረገች መሆኗን ገልጸው ይህንን ወደ ሌሎች አገሮች ለማስፋት ጥረት እንደሚያደርጉ ቃል ገብተዋል። በአፍሪካውያን ዘንድ ያሉ በጎ ሴቶች በሌሎች የዓለም ክፍሎች እየተዘነጉ በመሆኑ እሴቶቹን ጨርሰው ከመጥፋት ለመታደግ ከሌሎች ሃይማኖቶች ጋር በመቀራረብ የሚሰሩ መሆኑንም አስታውቀዋል። በሥነ ሥርዓቱ ላይ የውጭ ጉዳይ ሚኒስትሩ ዶክተር ቴድሮስ አድሃኖም፣ የኢንዱስትሪ ሚኒስትር ዴታ አቶ ታደሰ ኃይሌ እንዲሁም ሌሎች የውጭ አገር አምባሳደሮችና የተለያዩ አገራት ጳጳሳት ተገኝተዋል ሲል የዘገበው ኢዜአ ነው።